ايه الفكر؟ عندي هناك سالة ونو؟ የኔ ቆንጆ እንዴት ነሽ? ሰላም ነው? ጤንነትና ሁሉ መልካም ነው? ደህና ነኝ የኔ ማር። ሰላም ነው? የኔ ማር፣ ተግባብተን አብረን እስከምንኖር ድረስ እንዴት እንደናፈቀኝ ልነግርህ አልችልም። በቃ እኔ ጠዋትና ማታ ትራስ እያቀፍኩ መተኛት አስጠላኝ። አረ ከኔ በላይ በጣም አልጓጓሽም። እውነት ልሻለሁ፣ በጣም በቃ የሆነ ብቸኝነት ህይወት በጣም ነው የደበረኝ። ከምር በቃ የሆነ አብረን ተገናኝተን ምናምን ነገር ስደት ገባ ብለን አብረን ተጋብተን እስከምንኖር ድረስ እንዴት እንደጓጓ አትጠይቅኝ። የመጨረሻ በቃ ብቸኝነት ህይወት በጣም ነው የመረረኝ። በጣም እኮ ነው የምወድክ። እኔም በጣም ነው የምወድሽ። እውነት ልሻለሁ፣ ሲከፋኝ ሁሉ ሲደብረኝ በቀን አንቺ እንደማገኝ ከአንቺ ጋር እንደምንኖር አብረን ምናምን ሳስብ ነው መጽናን ነው። እውነት ልሻለሁ፣ የኔ ቆንጆ አንቺ ናትች መኖር አልችልም። ሁሉ ነገር የነሽ በቃ በደም ስሬ በሁሉም ቦታ ነው የገባሽው። እኔ ልንቃ ምን ብዬ ልንገርሽ? እኔ አንቺ ባትኖሪ ኖሮ እዚህ ቦታ አላደረስም ነበር። በጣም መጽናኝ የሆነሻል። ታውቂያለሽ፣ ሲከፋኝ አንቺ ጋር ነው ደውዬ ሁሉን ነገር መጽናን ነው ልታጽናኝ። ሁሉ ነገር ነሽ፣ ጎበዝ ነሽ እኮ የኔ ቆንጆ። ህይወቴን ሁሉ ቀይረሽዋል፣ ጠንካራ ሰው አድርገሽኛል። እኔ ያለሽ በቃ በህይወቴ ጀምሮ ስፈልገው የነበረው አንቺ ማግባት የምፈልገው በክብር ነው፣ በተክሊል ነው ከአንቺ ጋር መጋባት የምፈልገው። እውነት ቤተሰቤ ሁሉ በቃ በጉጉት ነው እየጠበቀኝ ያለው። እግዚአብሔርን በጣም ደስ ብሎኛል። እስከማገባሽና የራሴ እስከማረግሽ ድረስ ምን ያህል እንደጓጓው አትጠይቅኝ። እኔ ቆንጆ የመጨረሻ ነው የጓጓሁት። እሺ በቃ ፍቅር፣ እስቲ ሁሉንም አዋቂ እግዚአብሔር ነው፣ እስቲ እሱ ሁሉንም ያደርጋል። ይሄ ፍቅር ምን ለምልቅ አላውቅም፣ ብቻ በጣም ደስ ብሎኛል። የመኖሬ ሚስጥር ድድ ነው ማረግሽ እኔ ቆንጆ፣ ከምልሽ በላይ ማለት ነው። እና የእኔ ቆንጆ በቃ ስራ ሊሆኝ ነው የማዋራሽ። ማታ ላይ ቤት ስገባ እደውልልሻለሁ። የእኔ አልገባም፣ አፈቅርሻለሁ። የእኔ ሁሉ ነገሬ፣ ህይወቴ፣ የእኔ ቆንጆ የተባረከ ቀን ይሁንልሽ። በቃ በኋላ እደውልልሻለሁ ቤት ስገባ። አሁን ስራ ላይ ስለሆንኩ ነው። የእኔ ቆንጆ በቃ እወድሻለሁ። በቃ የእኔ ቆንጆ ቻው። እሺ አንቺንም እንደዛ አለሽ? ማርያም የሚገርም እድል እኮ ነው ያለ። እኔም አንቺም አዎ፣ በእናትሽ ፍቅረኞቻችን ተፈጥሯቸው በሙሉ አንድ አይነት። በእናትሽ በጣም እኮ ደስ የሚለው እኛ በጣም ደስ የሚለው በጣም ኢትዮጵያ እስከምንሄድ ድረስ እንዴት እንደቸኮልኩ አልጠይቅም በእውነት። እኔ ግን ኤማዬ አንድ ሀሳብ እያሰብኩኝ ነበረ እና ይሄ ነገር ማለት ነው ኢትዮጵያ ሄደን የሆነ ስህተት ከመፈጠሩ በፊት ማለት ነው ይሁን አንዳንድ ማጣራት ያለብን ነገር ያለ አይመስልሽም? ያም ፈተና ምትሆን እንፈትናቸው። ምንድን ነው የምንፈትነው? አረ በእናትሽ፣ አረ በእግዚአብሔር እመኛቸው እንዴ! በቃ የኔ ምንችን ባለ አንድነት ነው እግዚአብሔር መርቆ ሲሰጠ እንደዚህ ነው። በቃ እንዴ ምንም ደስ አላለኝም። ይህ ብዬ ደግሞ አንቺ ደግሞ ያምሻል እንዴ? ማለት ቀላል እኮ ነው። እኔ አንቺን ቦይፍሬንድ ፈትንልሻለሁ፣ አንቺ ደግሞ እኔ ትፈትኝልኛለሽ። እሺ በዛኛው ስልኬ ነው ግን በዚህኛው ስልኬ ግን አላደርጉም። በዛኛው ስልኬ ነው
ምናልባት በዚህኛው ስልክ ሊባልን ይችላል። ድምጽ ለመቀየር ጣጣ የለውም ባክሽን ቀይሬ ያወራዋለሁ። ችግር የለውም በቃ ላኪኝ ቁጥሩ። እሺ I'm not
Let's go.